ሰላም እንዴት ናችሁ? የጄዳዩ ኦፊሻል ዩቲዩብ ቻናል ተከታታዮች ሁላችሁም ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ የምንማረው ኦርደር ወይም ላይ በጣም የሚገርም ነገር ነው። ብዙዎቻችሁ ትጠቀማላችሁ ብዬ ተስፋ አደርጋለሁ። ስለ ሚዲ ይሆናል ማለት ነው። ሚዲ ማለት አጠቃላይ ኪቦርድ ይቆለፋል አይቆለፍም? ዛሬ በደንብ በሰፊው እናያለን ማለት ነው። ከዛ በፊት ግን እንድታውቁ የምፈልገው ነገር አለ። ኪቦርዳችን ላይ ሚዲ የሚባል ነገር አለ። ያ ሚዲ የሚባለው ነገር አብሪቬሽን አለ። አብሪቬት ሲደረግ ሙዚካል ኢንስትሩመንት ዲጂታል ኢንተርፌስ ይሆናል ማለት ነው። ስለዚህ ይሄ አንዱ ላይ ዲፋይን ሲደረግ ምን ማለት ነው? የሙዚካል ኢንስትሩመንቶች እርስ በርስ የሙዚቃ ኖቶችን ሼር የሚደረጉበት መንገድ ማለት ነው። ኪቦርዳችሁ ከስልክ ጋር ይገናኛል። ኪቦርዳችሁ ሶፍትዌር ከሶፍትዌሮች ጋር በኮምፒውተር አማካኝነት ይገናኛል። ግን የሚገናኝበት መንገድ ምን ይባላል? ሙዚካል ኢንስትሩመንታል ዲጂታል ኢንተርፌስ ይባላል። ስለዚህ ኪቦርዳችን ላይ ይሄ ሚዲ የምንለው ነገር ኢንና አውት ያደርጋል ኪቦርዳችን። ስለዚህ ይሄንን ደግሞ የምንቆጣጠርበት ወይ አለ። ለምሳሌ ኤፍኤል ለምትጠቀሙ ከሆነ ድራም መስራት ላይ ተጠበቀባችሁ ይችላል። ኤፍኤል ላይ የስታይላችሁን ድራም ወደ ኤፍኤል ለማስገባት ከፈለጋችሁ ሚዲ ኬብል ታገናኙና እዚህ ጋር ድራም ለምሳሌ ዲስኮ ከከፈታችሁ ዲስኮ ላይ ያለው የድራም ኖት እዛ ኤፍኤል ላይ አንድ ድራም ሎድ አድርጋችሁ ሪከርድ ማድረግ ስትጀምሩ እዚህ ስታይላችሁን ስትከፍቱ ድራማችሁ ድራም ላይ ያለው ኖቶች ወደዛኛው ድራም ኖት ላይ ሪከርድ ያደርግላችኋል። ስለዚህ ኤፍኤል ላይ ምንም ድራም ሳትጫወቱ የስታይላችሁን ቀዳላችሁ ማለት ነው። ስለዚህ ሁለት የሙዚቃ ኢንስትሩመንቶች ኢንተርፌስ አድርጉ ማለት ነው። ብዙ ልጆች ኪቦርድ ይቆለፋል ብለው በዚህ ወይ የሚያወሩት እና በጣም እንደታኛው የሚነግራቸው ነገር ይሄ ኮንቴንት ለመጀመሪያ ጊዜ ሐሳቡ የጣም ከኔ ነው። ከዚህ በፊት የተሰሩ ቪዲዮዎችም አሉ ሮንግ ዌይ አንደርስታንዲንግ ስላሉ ነው። እና ዛሬ ግን በጣም ክሊሪፋይ የሆነ ነገር በዛ መንገድ እናወራለን። ሌላ በተረፈ ምናየው ምንድነው የኪቦርዳችን ፊት ለፊት ላይ ያሉ ነገሮች እያንዳንዳቸው የሚሰጡ ኦን ኦፍ የሚደረጉ ጥቅማቸውን በደንብ እናያለን ማለት ነው። ከኔ ጋር ሁሉ ወደ ቪዲዮ። እሺ እያንዳንዱ ነገር ላሳያችሁ ነው። እዚህ ጋር 16 V ሚላለ መታዩት ከሆነ 16 V ሚላለ ይሄ የኪቦርዳችን ፓወር የሚገባበት ቦታ ነው። በደንብ እያያችሁ 16 V ሚለው 16 V ሚለው ኪቦርዳችን የሚጠቀመው 16 ቮልቴጅ ነው ማለት ነው። ይሄ 16 ቮልቴጅ ኪቦርዳችን ይጠቀማል። ቲቪዎች ሊሆኑ ይችላሉ፣ ሙዚቃል ማጫወቻዎች፣ እነዚህ ትልቅ ነገሮች 250 ቮልቴጅ ነው የሚጠቀሙት። ይሄ ማለት በቀላሉ እንድትረዱ ሁለት የማይክ ባተሪ ድንጋይ 99 ቮልቶች ናቸው። ብታገናኙ ኪቦርድ ሊያነሳላችሁ ኦር ደግሞ ሊያጫውትላችሁ ይችላል። ይሄንን ነገር መነግራችሁ እንድትረዱ ነው እንጂ እንድትሞክሩት አይደለም። ስለዚህ ኪቦርዳችን በጣም ትንሽ ቮልቴጅ እንደሚጠቀም በዚሁ መንገድ እንድታውቁ ፈልጋለሁ። እዚህ ጋር ሌላኛው ነገር ፉት ፔዳል የሚል ነገር ታገኛላችሁ። ፉት ማለት እግር ሲሆን ፔዳል መርገጫ ነው። ስለዚህ እዚህ ጋር ፉት ፔዳል ሁለት ያስተናግዳል ኪቦርዳችን ማለት ነው። ፉት ፔዳል ላይ እዚህ ጋር ሰክተን ምንድነው የምንጠቀመው? ፉት ፔዳል ምን እንደሆነ በፒክቸር እዚህ ጋር ይኸው ማየት ትችላላችሁ። ሳስቴን ማድረግ ከፈለግን ፒያኖአችንን ብዙ ሰዓት እንዲቆይልን ድምጽም በዛው ልክ ፉት ፔዳላችንን ደግሞ በሴቲንግ ላይ መቆጣጠር እንችላለን። ለምሳሌ አሁን እዚህ ጋር ፉት ፔዳል 1 ይላል፣ ፉት ፔዳል 2 ይላል። እዚህ ጋር ፉት ፔዳል 1 ላይ አንድ ፉት ፔዳል ከሰካሁኝ እዛ ሴቲንግ ላይ ሄጄ ፉት ፔዳሉ ምን ይቆጣጠር? ድምጽ ይቆጣጠርልኝ? አዎ ድምጽ ካልኩኝ ስረቅጠው ድምጹን እየቀነሰ ስለቀው ደግሞ ከፍ ያደረገ ያመጣል የኪቦርዱን ድምጽ ማለት ነው። ስለዚህ ፉት ፔዳል ከገዛችሁ የምትጠቀሙበት ወይ ነው ይሄ። ሁለት ፉት ፔዳል ማድረግ ትችላላችሁ። ይሄ ፉት ፔዳል ግራንድ ፒያኖች ላይ ማለትም ያለ ኤሌክትሪክ የሚሰሩ ፒያኖች ላይ የምታያቸው ነገሮች ናቸው። እዚህ ጋር ሁለት አውት ፉት የሚል አለ። እዚህ ጋር ሌፍት ፕላስ ራይት፣ እዚህ ጋር ደግሞ ራይት ብቻ የሚል አለ። ይሄ ነገር ሞኖና ስቴሪዮ ይባላል። ስለዚህ ነገር ሌላ ጊዜ ለብቻ ቪዲዮ በደንብ ክሊሪፋይ በሆነ መንገድ አወራቸዋለሁ። ብዙ ጊዜ መሰካት ያለባችሁ ይሄኛው ላይ ነው፣ ግዴታ ማለት ነው። ይሄኛው ሞኖ ይባላል፣ ይሄኛው ስቴሪዮ አውትፑት ነው። ማለትም ለምሳሌ ስታይላችሁ ወደ ግራና ወደ ቀኝ የሚል ፓኒንግ ያለው አይነት ሙዚቃ ከሆነ እዚህ ጋር ከሰካችሁ ተጨፍልቆ ነው እንጂ የሚወጣው እንደዚህ ጥርት ባለ ወይ አትሰሙትም ማለት ነው። ስቴሪዮ ማለት ወደ ግራና ወደ ቀኝ በትኖ የሚያወጣላችሁ የስቴሪዮ የስፒከር አውትፑት ይሄኛው ነው ማለት ነው። ከዛ በመቀጠል እዚህ ጋር የምታዩት ምንድን ነው? አውክስ ኢን ሚል አለ፣ AUX ኢን ሚል አለ። ይሄ ሌላ ኪቦርድ ማገናኘት ስትፈልጉ ሊሆን ይችላል።
ኤምፒ3 ፕሌየር ሊሆን ይችላል እነዚህ ነገሮች የምትጠቀሙበት ነው ማለት ነው እዚህ ጋር በተጨማሪ ደግሞ እናየው ምንድነው ማይክ ሚላለ ከዛ በኋላ ደግሞ እንደገና ጊታር ሚላለ ስለዚህ ኢንስትሩመንቶችን እዚህ ጋር ማስገባት ትችላላችሁ እዚህ ጋር ተሰኩ ኢንስትሩመንቶችን ተጠቀማላችሁ ማይክ አሁን እኔ ማይክ እየተጠቀምኩኝ ነው ከዛ እዚህ ጋር ደግሞ ላስገባችሁት ኢንስትሩመንት ቮሊዩሙን በዚህ ትቆጣጣራላችሁ ማለት ነው እየተጠቀምኩት ያለውት እዚህ ጋር ሁለት ስዊች አለ ጽሁፉ የሚነበብ ከሆነ ማይክ እና ጊታር የሚል ማለት ነው ስለዚህ አሁን እየተጠቀምኩት ያለውት ማይክ ስለሆነ ስዊቹን ወደ ማይክ አርጌዋለሁ ጊታር ሲሆን ወደ ጊታር አረጋዋለሁ ይሄ የራሱ ኖይዝ ጌን ማለት ኦር ደሞ ባክግራውንድ ይሄ ሽሚል አይነት ድምጾችን ለማጥፋት የተሰራበት የራሱ መንገድ ስላለው በዛ ወይ ይሰራል ማለት ነው ሌላኛ እዚህ ጋር ቀደም ባወራሁት መሰረት እዚህ ጋር ሚዲ ኢን ሚዲ አውት የሚል ታገኛላችሁ ማለት ነው ስለዚህ ኪቦርዳችን ከሌላ ሙዚቃ ጋር የሚናበብበት ነው ብያችኋለሁ ከዚ ሙዚካል ኢንስትሩመንቶችን ወደ ውጪ ማውጣት ከፈለኩኝ ድምጾችን ኖቶችን መላክ ስፈልግ በአውት ተጠቀማለሁ ከሌላ ቦታ ደግሞ ማስገባት ሲሆን በኢን ተጠቀማለሁ ማለት ነው ይሄኛውም ደግሞ ሆትስ ዩኤስቢ ሆትስ የሚለው ይሄኛውም ከሶፍትዌሮች ጋር ለማገናኘት የምንጠቀመበት መንገድ ሲሆን የራሱ የሆነ ህግ አለው ይሄኛውን ለመጠቀም ከያማሃ ዌብሳይት ላይ ሶፍትዌር ዳውንሎድ አድርጋችሁ ነው እነዚህ ነገሮች በጣም በስፋት አስተምራችኋለሁኝ ላይክ ማድረግ አትርሱ ሰብስክራይብ አበረታቱኝ በጣም ብዙ ነገሮችን እናማራለን ሌላኛ እዚህ ጋር የምታዩት ፍላሽ መሰኪያ ነው ፋይሎችን ሎድ አድርጋችሁ የምትጠቀሙበት እዚህ ጋር በመቀጠል ይሄንን ነገር ታያላችሁ ይሄ ቪዲዮ አውት ነው 950 ላይ ሌሎች ኪቦርዶች ላይ ኖርማሊ መሰኪያን ያለው የቢጫ ኬብል ማለት ነው ያ ስክሪናችሁ ከተጎዳባችሁ ሌላ የቪዲዮ አውትፑት ዲስፕሌይ ያለው ስክሪን ሚሸጣለ ለብቻ እንደዛ አይነት ስክሪን ዲስፕሌዮችን በመግዛት ኪቦርዳችሁ የተሰበረባችሁ ሰዎች ስክሪኑ ማለት ነው ስለዚህ ሌላ ስክሪን ገዝታችሁ እዚ ጋር ማስደገፊያ ያለ የኪቦርድ እዛ ላይ በማድረግ የኪቦርዳችሁ ዲስፕሌይ ምን ያወጣ እንደሆነ በዛ ወይ ማየት ትችላላችሁ ማለት ነው ኦሬዲ ኪቦርዳችሁ ላይ ያለው ፍለፊት ላይ ያለውን ነገር አንደርስታንድ እንድታደርጉት ይሄን ነገር አወራችሁ ማለት ነው ስለዚህ ኪቦርድ ደሞ ይቆለፋል ስለሚባለው ነገር ላውራችሁ ማለት ነው አንድ ላይ ደሞ አሁን ወደ ኪቦርዳችን እንሄዳለን ስለዚህ ኪቦርዳችን ላይ እነዚህን ነገሮች እናያለን ከዚህ በፊት እንዳወራችሁ ስልካችን ላይ ሴቲንግ ብለን እንደምን ነካው ሁሉ የኪቦርዳችንን ፋንክሽን መናገኝበት እዚህ ጋር ፋንክሽን ሚላለ ሴቲንግ እንደማለት ነው ፋንክሽን ሚለውን እንነካለን ከዛ በኋላ ታያላችሁ እዚህ ጋር ብዙ ጽሁፎች አሉ ከነዛ ውስጥ እዚህ ጋር ምን ሚላለ ሚዲ ሚላለ ስለዚህ ሚዲ የሚለውን እንቆጣጣራለን ማለት ነው ስለዚህ ኪቦርዳችን አሁን ላይ የራሱ ድምጽ አለው ይሄው ስታይል ይሰራል ይሄው ስለዚህ አሁን ሁሉንም ነገር ኪቦርዳችን እየሰራ ነው ሚዲ የሚባለው ነገር ምን እንደሆነ ላስረዳችሁ ስለፈለኩኝ እዚህ ጋር ሚዲ ውስጥ ገባለሁ ማለት ነው ቀደም እንዳልኳችሁ ከዚህ የሙዚቃ ኖቶችን ነው የምንልከው ስለዚህ ለምሳሌ እዚህ ጋር ኤዲት ሚለውን እንገባለን እያያችሁ ነው ኦል ፓርት ሚላለ ኤዲት አለ እዚህ ጋር ስትገቡ የምታገኙት ነገር አለ በአውትፑት ሶንጉን ልላክ እንዴ ይላል ስታይሉን ልላክ እንዴ መልቲፓድንስ መጠቀም ተፈልጋለ መልቲፓድ ሌላ ሶፍትዌር ላይ መቅዳት ከፈለጋችሁ እዚህ ጋር ባለው ወይ ሪከርድ ያደርግላችኋል ቀደም ባወራሁት መሰረት ሌፍቱን ራይቱን ሁለቱን እንዲቀዳላችሁ ከፈለጋችሁ ሌላ ሶፍትዌር ላይ በዛ ወይ መጠቀም ትችላላችሁ ማለት ነው ስለዚህ ይሄ ነገር ለመቆለፍ ሳይሆን ሙዚቃ ከሙዚቃዎች ጋር እንዲግባባ ማለት ነው ግን ልጆች ሚስ አንደርስታንዲንግ በመሆንም እና ደግሞ እነዚህ ነገሮች ማታቁ ሰዎች እንደዚህ አይነት ነገር ሊገጥማችሁ ስለሚችል እነዚህ ነገሮች ኦፍ ሲሆኑ ምን እንደሚያጋጥማቸው ነግራቸዋለሁ ማለት ነው ስለዚህ አሁን ይሄንን ኦፍ አረኩኝ ስታይሉን ለምሳሌ ኦፍ አረኩኝ እያያችሁ ነው ስታይሉን ኦፍ አረኩኝ ሌሎቹ ሁሉ ምን ሆኖ ነው ያሉት ኦን ሆኖ ነው ያሉት ስለዚህ እዚህ ጋር ኤግዚት ላለው ሴቭ ለማለት ኤግዚት በሚልበት ሰዓት እዚህ ጋር መታየት ምንድነው ይሄን አሁን የሰራሁት እዚህ ጋር ኦሬዲ ስለሌለ ማልክ አላረጋግልኝም ፕሪሴት ሚለው ላይ ነው ያለው ስለዚህ ዩዘር ሚለው ላይ ሄጄ ሴቭ አርግለዋለሁ ኤዲት አርግዩአለሁ ሴቭ አርግለዋለሁ ከዛ ሴቭ አረገ እስቲ ሴቭ የተደረገውን ኤዲት ብለን ወስጡ ገብተን ምን ሆኗል ስታይሉ ጠፍቶ ነው ያለው ስለዚህ አሁን ያያያችሁ ነው ስታይል በከፍት ስታይል አይሰራም ያያያችሁ ነው ሙዚቃው ኪቦርዱ እየተጫወተ ነው ግን ደግሞ ቀደም ባሳየዋችሁ መሰረት
رايت 1 እና رايت 2 በርቶን ያለው ምንም አልሆነም ስለዚህ رايت 1 እና رايت 2 ይሰራል ይሰራል ማለት ነው ስለዚህ ኪቦርዳችን ተቆለፈ ይሉናል በዚህ አይነት መንገድ ማለት ነው ግን ኖርማሊ ምንድነው የሚሆነው ሶፍትዌራችን ላይ ድራም ሪከርድ ማድረግ ሳንፈልግ ስንቀር ቮይስ ብቻ እንዲቀዳልን ስንፈልግ ምን እናደርግበት ይሄኛው ወይ ነው ማለት ነው ስለዚህ ፋንክሽን የሚያደርገው ኪቦርዳችን እንዲቆለፍ ሳይሆን ከሙዚቃዎች ጋር በመናገናኝበት ጊዜ ለምሳሌ ሁለት ኪቦርድ በመናገናኝበት ጊዜ የዛኛው ኪቦርድ ስታይል ወደዚህ እንዲመጣ ካልፈለግን ከዛኛው አንድ ድምጽ ብቻ መጣቀም ከፈለግን ራይት 1ን ኦፍ ያደረግን ይሄው እንደዚህ ራይት 1ን ኦፍ ሌሎችን ኮርዶችን ኦፍ ያደረግን እንጠቀማለን ማለት ነው ለምሳሌ በርቶን ያለው ኦፍ ማድረግ እንችላለን ማለት ነው በዛ ወይ እሺ እየሰራልኝ አይደለም ከዛ እንደገና ሴቭ አረጋለሁ ይሄው already exist ያደረጋለ እዛ ላይ save ላርግል ይለኛል save አርግለዋለሁ ከዛ በኋላ እንደምታዩት ስታይሉ ማይሰራ እዚ በነካም ማይሰራ ምንም ድምጽ አይወጣም ማለት ነው ስለዚህ ምንም ነገር እየሰራ አይደለም ኪቦርዱ ማለት ነው ኦኬ እንደዚህ ተቆለፈ ለምሳሌ ኪቦርዳችሁን ስትከፍቱ እንደዚህ አይነት ነገር አገኛችሁ በጣም ተወዛጋባችሁ ጃክ ሰክታችሁ አይሰራም አዳፕተር አጥፍታችሁ እንደገና ብታበሩ ማይሰራ ምንም ድምጽ አይወጣም ማለት ነው ኪቦርዱ already ምንም ድምጽ ያወጣ አይደለም ስለዚህ እንደገና ፋንክሽን የሚለው ላይ ተገቡና እዛ ከዛ ሚዲ የሚለው ላይ ተገባላችሁ ኦኬ ሌላ ነው የነካሁት ይሄው ሚዲ የሚለው ላይ ተገባላችሁ ዩዘር ላይ ስለሆነ ዩዘር ላይ ያሳያችኋል ኦል ፓርት ብሎ ማለት ነው ስለዚህ መጀመሪያ የምታደርጉት ነገር ወደዚህ መምጣት ከዛ እዚህ ጋር ይሄኛው የካምፓኒ ስለሆነ ይሄንን ማንንም ሰው መንካተም ማስተካከልም አይችልም ስለዚህ እሱን ይሄን ኦል ፓርት የሚለውን የካምፓኒውን ዩዘር ላይ ያለውን ተመርጣላችሁ ኦሬዲ ኪቦርዴ ተከፈተ ማለት ነው ስለዚህ ሁሉም ነገር ሰራ ለምንድን ነው የሰራው ምክንያቱን ማወቅ አለባችሁ ሁሉንም ነገር ማለት ነው እዚህ ጋር ኤዲቱ ስትገቡ ይሄኛውን ማርክ አርጎ ነው ያለው የዚህ ኤዲቱ ስትገቡ ሁሉም ነገር ኦን ሆኖ ነው ያለው ስለዚህ በዚህ ወይ ሰራ ማለት ነው እና ይሄኛውን ነገር ካልፈለጋችሁት መደለት ትችላላችሁ ዲሊት የሚለውን ተነኩና ይሄንን ነው መደለትን ፈልገው ምን ላይ ያለውን ዩዘር ላይ ያለውን ስለዚህ ዲሊት የሚለውን ተነኩታላችሁ ደለተ ማለት ነው ሌላኛው ነገር ይሄኛው እዚህ ጋር የካምፓኒው ኦር ደሞ ፕሪሴት የሚለው ላይ ማርክ መደረጉን ቼክ ማድረግ አለባችሁ ኪቦርዳችን በዚህ ወይ ከፈት ነው ማለት ነው ስለዚህ ኦል አባውት ሚዲ ኦር ደሞ ሙዚካል ኢንስትሩመንታል ዲጂታል ኢንተርፌስ የሚባለው ይሄው ይባላል ስለዚህ በደንብ ከዚህ ኋላ ግራም ይገባችሁ አይመስለኝም ከወደዳችሁት በኮሜንት በጣም አሳውቁኝ አባታቶኝ ይህን ቪዲዮ ሼር አድርጉ ላይክ አድርጉ ሰብስክራይብ አድርጉ አዲስ ከሆናችሁ ብዙ ነገር እንማራለን መልካም ጊዜ